የአቢጾም የመጨረሻዋ ሳምንት ከትንሳኤና ከስቅለት በፊት ያለችው ሐሙስ በክርስትና እምነት ተከታዮች ዘንድ በተለየ ስርዓት ከበራለች። ምክንያቱም በዚህች ዕለት 3 ታላላቅ ሃይማኖታዊ ክዋኔዎች ተፈጽመዋል። ከ3ቱ አንደኛውን ስናነሳ በመጀመሪያ ክቡር ሥጋውና ክቡር ደሙ የተሰጠበት ጌታችን መድኃኒታችን ኢየሱስ ክርስቶስ ነገ ስለናንተ የሚቆረሰው ሥጋዬ ይህ ነው፣ ነገ ስለናንተ የሚፈሰው ደሜ ይህ ነው ብሉ ጠጡ ብሎ ሥጋውን በልተን ደሙን ጠጥተን ህይወት እንዲኖረን የዘላለም ክብርን እንድንወርስ የሰጠበት ዕለት ነው። ይህች ዕለት ከሰባቱ ምስጢራተ ቤተክርስቲያን አንዱ የሆነው ምስጢረ ቁርባን የተገለጸበት ዕለት በመሆኑ የምስጢር ቀን በመባልም ትጠራለች። ክርስቶስ የሐዋርያትን እግር ያጠበበት ተግባር ሁለተኛ የጸሎተ ሐሙስ ገጸ በረከት መሆኑን ክርስትናው ያስተምራል። የዮሐንስ ወንጌል ምዕራፍ 13 ቁጥር 6 ጀምረን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እርሱ ፈጣሪ ሲሆን አምላክ ሲሆን ህብስቱን እየባረከ 5 ጀራ 2 አሳ እያበረከተ ሲመግባቸው የነበሩትን ደቀመዛሙርቱን ፍጥረታቱን ዝቅ ብሎ እግራቸውን አጥቧል ማለት ነው። ይህንን ለማሰብም ዛሬ ዕለት ሐሙስ ካህናት በተለይም ሊቃነ ጳጳሳት በመካከላችን ተገኝተው የኛንና የህዝቡንም ኃጢአት ጠብ ማለት በቤተክርስቲያን የተገኙትን ምእመናን እግር ያጥባሉ። መጋቤ ብሉይ ጳውሎስ ተሾመ ጸሎተ ሐሙስ የሰው ልጅ ከባርነት ነጻ መውጣትን ያረጋገጠበት ቀን መሆኑንም ይጠቅሳሉ። በተለይም የነጻነት መነሻ የሆነው ጸሎት ለሰው ልጅ አስፈላጊ መሆኑ የተገለጸበት ዕለት ነው ይላሉ። ጸሎተ ሐሙስ እንግዲህ ስሙም ጸሎተ ሐሙስ ነው። ጸሎተ ሐሙስ ጸሎትን ያገኘንበት ከአምላካችን ከእግዚአብሔር። ምክንያቱም አምላካችን እግዚአብሔር ደቀ መዛሙርቱን ሁልጊዜ ምንድነው የሚላቸው? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አዎ እንዳንቀላፉ እንዳይደክሙ ለደቀ መዛሙርቱ ነግሯቸዋል። ይህንን ቃል ሁልጊዜ ለሁላችንም ነው የሚነግረን ማለት ነው አምላካችን እግዚአብሔር። መጸለይ በትህትና መኖርና አብሮነትን ማጽናት ምእመናን ከጸሎተ ሐሙስ ሊማሯቸው የሚገቡ መሰረታዊ ጉዳዮች መሆናቸውንም የሃይማኖት መምህሩ ይናገራሉ። ሁልጊዜ እየጸለይን መኖር እንዳለብን፣ እንዲሁም ሁልጊዜ በትህትና ውስጥ ማደግና መኖር በትህትና ውስጥ ማለፍ እንዳለብን የጸሎተ ሐሙስ እነዚህን ታላላቅ 3 ነገራት አገይተናል። እስራኤላውያን ለዘመናት በባርነት ከኖሩበት ሀገር ነጻነታቸውን አውጀው ወደ እስራኤል ጉዞ ሲጀምሩ ጉልባን ሰንቀው መጓዛቸውንና ደስታቸውን ለመግለጽ ይሄንኑ ምግብ መመገባቸውን ለማስተዋወስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድም በጸሎተ ሐሙስ የጉልባን ስነ ስርዓት ይከናወናል።